ሰላም እንደምንውላችኋል ውድ ተመልካቾቻችን ከናሁ ቴሌቪዥን የነሐሴ 1 ቀን 2016 ዓመተ ምህረት የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያ ብሔራዊ ባንክ ለባንኮች ዶላር በልዩ ጨረታ ለመሸጥ ማስታወቂያ ማውጣቱ ተሰማ። የኢትዮጵያ ብሔራዊ ባንክ በልዩ የውጭ ምንዛሪ ጨረታ ለባንኮች ዶላር ለመሸጥ ማስታወቂያ ያወጣ ሲሆን ባንኩ ዛሬ ነሐሴ 1 ቀን 2016 ዓ.ም ምህረት ከጠዋቱ 4 ሰዓት እስከ ከቀኑ 6 ሰዓት ድረስ የውጭ ምንዛሪ ለመግዛት የሚፈልጉ ባንኮች ሰነድ እንዲያስገቡ ትላንት ሐምሌ 30 ቀን 2016 ዓ.ም ምህረት ባወጣው ማስታወቂያ አሳስቧል። ብሔራዊ ባንክ በገቢያ ሁኔታ ላይ ተመስርቶ በመጪዎቹ ሳምንታት ተጨማሪ የውጭ ምንዛሪን በጨረታ ሊያከናውን እንደሚችል ማስታውቋል። ተጫራች ባንኮች የጨረታ ሰነዳቸውን ለብሔራዊ ባንክ የውጭ ምንዛሪ ቁጥጥር መጠባበቂያ አስተዳደር ዳይሬክቶሬት በዛሬው ዕለት እንዲያስገባ ተጠይቋል። ባንኮች የሚያስገቡትን የጨረታ ሰነድ የሚፈልጉትን የዶላር ብዛትና የሚፈልጉትን መግዣ ዋጋ በአንድ ላይ በማድረግ በባንኩ ባለስልጣን ተፈርሞ ለብሔራዊ ባንክ ለዚህ ዓላማ በተዘጋጀው ኢሜይል መላክ እንዳለባቸው ገልጿል። በጨረታው አሸናፊ የሚሆነው ባንክ ባቀረበው መሰረት ባሸነፈበት ዋጋ ዶላር የሚሸጥለት ሲሆን ብሔራዊ ባንክ ለጨረታ ካቀረበው አጠቃላይ የውጭ ምንዛሪ መጠን ውስጥ ከ20 በመቶ በላይ ሊወስድ እንደሚችልም ተገልጿል። አሸናፊ ባንኮች የሚገዙትን ዶላር በተጠቀሰው ቀን ተዋውለው መውሰድ እንዳለባቸው በዛሬው ዕለት 9 ሰዓት ላይ የአሸናፊዎች አማካይ የጨረታ ዋጋ ይፋ እንደሚደረግም ተመላክቷል። የውጭ ምንዛሪ ጨረታ ማዕከላዊ ባንኮች ከንግድ ባንኮች የውጭ ምንዛሪ የሚገዙበት ወይንም የሚሸጡበት አሰራር ሲሆን ይህ በኢትዮጵያ የመጀመሪያ አሰራር ነው። የዚህ አይነቱ አሰራር በውጭ ምንዛሪ ገበያው ላይ የሚታይ ጫናን ለማቅለል በግልና መንግስት መካከል ያለውን የምንዛሪ ልዩነት ለማጥበብና በጊዜያዊነት የሚኖር የምንዛሪ ዝውውርን እንደሚገድብ ይነገራል። መንግስት የማክሮ ኢኮኖሚ ማሻሻያ ውሳኔውን እንዲሰርዝ ኢሃፓ ጠየቀም። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ ሐምሌ 30 ቀን 2016 ዓመተ ምህረት በወቅታዊ ጉዳይ ላይ በሰጠው መግለጫ የዓለም አቀፉ የገንዘብ ድርጅትን IMF ጎጂ ቅድመ ሁኔታዎችን ኢትዮጵያ መቀበሏ የህዝቡን የኑሮ ሁኔታ እጅጉን እንደሚጎዳ አስታውቋል። ኢትዮጵያ አሁን ባለችበት ወቅታዊ ሁኔታ የማክሮ ኢኮኖሚ ማሻሻያ ማድረግ የተለያዩ ኢኮኖሚያዊ ቀውሶችን ያስከትላል ሲል ስጋቱን የገለጸው የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢሃፓ መንግስት የፖሊሲ ለውጥ ውሳኔውን እንዲሰርዝ ጠይቋል። የኢሃፓ ሊቀመንበር ፕሮፌሰር ዝናቡ አበራ ምርታማነትን ጎድተዋል ያሏቸውን የሰላም እጦትና ህገ መንግስቱን የማሻሻል ቅድሚያ ሊሰጣቸው ይገባ ነበር ብለዋል። ባለፈው ሳምንት የማክሮ ኢኮኖሚ ማሻሻያው የግድ አስፈላጊ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጤታማነቱ ሰላም የግድ አስፈላጊ እንደሆነና ለዚህም ጥረት እየተደረገ እንደሚገኝ መናገራቸው ይታወሳል። ኢሃፓ በመግለጫው እንደ ኢትዮጵያ ላሉ በጦርነት ቀውስ ውስጥና በደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገሮች የገንዘብ የውጭ ምንዛሪ ተመን መቀነስ ጉዳቱ እንደሚመዝን ገልጾ መንግስት ሌላ የኢኮኖሚ አማራጭ ፖሊሲ እንዲመለከት ጠይቋል። የፌደራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ እንደሚሆኑ ተሰማ። የፌደራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2016 ዓ.ም ምህረት ጀምሮ በከፊል ዝግ እንደሚሆኑ የፌደራል ጠቅላይ ፍርድ ቤት ትናንት ማክሰኞ ሐምሌ 30 ቀን 2016 ዓ.ም ምህረት አስታውቋል። የበጀት ዓመቱ መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነትን ከግምት ውስጥ በማስገባት ዳኞች ለተከታታይ 2 ወራት ማለትም ከነሐሴ 1 ቀን 2016 ጀምሮ መስከረም 30 ቀን 2017 ዓ.ም ምህረት ድረስ እንዲያርፉ በአዋጅ ቁጥር 1234 ህዝባር 2013 አንቀጽ 38 በመደንገጉ ፍርድ ቤቶች በከፊል ዝግ እንደሚሆኑ ተመላክቷል። ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት በተረኛ ችሎት የዳኝነት አገልግሎት መስጠት እንደሚቀጥል ተገልጿል። በእነዚህ ጊዜያት የዳኝነት አገልግሎት የሚያገኙት በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ ከእግድ መፋቻ፣ ቀለብና ተያያዥ ጉዳዮች ዋስትና እንዲሁም አካልን ነጻ ማውጣት የሚመለከቱ ባህሪያቸው አስቸኳይ የሆኑ ጉዳዮች መኖራቸውን ሪፖርተር ዘግቧል። በተመሳሳይ የሰበር አጣሪ ችሎት በመደበኛ ጊዜ አጣርቶ ውሳኔ የመስጠት ስራዎችን በመደበኛ የዳኝነት አገልግሎት መስጠታቸውን ይቀጥላሉ ተብሏል።
ገብረ ጉራቻ አካባቢ ከታገቱት ተማሪዎች ውስጥ 16ቱ ገንዘብ ከፍለው መለቀቃቸው ተሰማ። ከአዲስ አበባ በስተሰሜን በቅርብ ርቀት ላይ በመትገኛው ገብረ ጉራቻ አካባቢ በታጣቂዎች ታግተው ከሚገኙ ተማሪዎች መካከል ባለፉት ቀናት 16ቱ ገንዘብ ከፍለው መለቀቃቸው ተሰምቷል። ሰኔ ወር መጨረሻ ላይ በህዝብ ማመላለሻ አውቶቡሶች ወደ አዲስ አበባ ሲጓዙ በነበሩ በኦሮሚያ ክልል ገብረ ጉራቻ አካባቢ የታገቱት የደባርቅ ዩኒቨርሲቲ ተማሪዎች በእገታ ስር ከቆዩ አንድ ወር አልፏቸዋል። ከ100 በላይ ተማሪዎች ሰኔ 26 ቀን 2016 ዓመተ ምህረት ከአማራ ክልል ተነስተው ወደ ዋና ከተማዋ በመጓዝ ላይ እያሉ በጎሃጽዮንና ቱሉ ሚልክ መካከል በታጣቂዎች መታገታቸው የሚታወስ ነው። ምንም እንኳን መንግስት ወሰድኩት ባለው እርምጃ ተማሪዎቹን ማስለቀቁን ቢናገርም በመጀመሪያዎቹ ሳምንታት የተማሪ ቤተሰቦች ግን ተማሪዎቹ እንዳልተለቀቁና የማስለቀቂያ ገንዘብ እየተጠየቁባቸው እንደሆነ ተናግረው ነበር። ባለፈው ሳምንት በእገታ ስር ከሚገኙ ተማሪዎች መካከልም 16 የሚሆኑት በመቶ ሺዎች የሚቆጠሩ የማስለቀቂያ ገንዘብ ከፍለው መለቀቃቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸውልኛል በማለት ቢቢሲ ዘግቧል። ባለፈው ረቡዕ ሐምሌ 24 ቀን 2016 ከ100 ሺህ እስከ 500 ሺህ ብር የከፈሉ 11 ተማሪዎች መለቀቃቸውን ለደህንነታቸው ስሉ ስማቸው እንዲጠቀስ ያልፈለጉ ሁለት የተለቀቁ ተማሪዎች ቤተሰቦች አረጋግጠውልኛል ብሏል የቢቢሲ ዘገባ። የተለቀቁት ተማሪዎች 9 ሴቶችና 2 ወንዶች መሆናቸውን የተናገሩ ሲሆን ለማስለቀቂያ የተለያየ መጠን ያለው ገንዘብ ቤተሰቦች ስሙን መጥቀስ ባልፈለጉት ባንክ በኩል አስተላልፈው ልጆቻቸውን ማስለቀቃቸውን ተናግረዋል። በእገታው ስር የቆዩት ተማሪዎች በፍርሃትና በሰቆቃ ውስጥ በመሆናቸው ምንም ነገር ለመናገር ፈቃደኛ አለመሆናቸውን ቤተሰቦች ጠቅሰው ክፍያው ከተፈጸመ በኋላ ታግተው ከነበሩበት ገጠራማ አካባቢ ለሰዓታት በእግር ተጉዘው ሌሊቱን ቱሉ ሚልኪ ከተማ አካባቢ መድረሳቸውን ተናግረዋል። ውድ ተመልካቾቻችን ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በናይጄሪያ ህዝባዊ አመጽ ላይ ሩሲያ እጅ አለባት በሚል ክስ ቀረበባት። የናይጄሪያ መንግስት በሀገሪቱ በቀጠለው የተቃውሞ ሰልፍ ላይ የሩሲያ ተጽዕኖ መጨመሩ አሳስቦኛል ሲል አስታውቋል። በሀገሪቱ የኑሮ ውድነት መባባሱን ተከትሎ ጸረ መንግስታዊ ተቃውሞ ከተቀሰቀሰ አንድ ሳምንት ሆኖታል። እየተካሄደ ባለው ጸረ መንግስታዊ ተቃውሞ ሰልፈኞቹ የሩሲያን ባንዲራ መያዛቸው ተስተውሏል። የሀገሪቱ ባለስልጣናት ድርጊቱን የሀገሪቱ ሉዓላዊነት የሚጋፋ ነው ሲሉ ክስ አቅርበዋል። ነገር ግን በናይጄሪያ የሚገኘው የሩሲያ ኤምባሲ በጉዳዩ ላይ ማስተባበያ ሰጥቷል። የናይጄሪያ ፕሬዝዳንት የጸጥታ ኃይሎች ተቃውሞው በአስቸኳይ እንዲቆም ትዕዛዝ ቢሰጡም ነገር ግን ናይጄሪያውያንን ማስቆም አልተቻለም ነው የተባለው። በምዕራብ አፍሪካዊቷ ሀገር ናይጄሪያ የገጠማትን የኑሮ ውድነት ችግርን በመቃወምና ልማቷን አግዷታል የተባለውን ሙስናና የመልካም አስተዳደር ችግሮችን በመቃወም ባለፈው ሳምንት በጀመረው የተቃውሞ ሰልፍ በትንሹ 13 ሰዎች መሞታቸው ተዘግቧል። የናይጄሪያ የጸጥታ ኃይሎች በተቃውሞ ሰልፉ ላይ ከመጠን ያለፈ ኃይል ተጠቅመዋል በሚል የሰብአዊ መብት ተሟጋች ድርጅቶች ክስ አቅርበዋል። በሀገሪቱ ላይ የተከሰተው የኑሮ ውድነት ቀውስ ካለፉት 2 አስርት ዓመታት ከፍተኛ ነው ተብሏል። ይህ ደግሞ እንዲከሰት ያደረገው መንግስት የኢኮኖሚ ፖሊሲዎችን ማሻሻያ ማድረጉን ተከትሎ መሆኑ ተጠቁመዋል። ዘገባው የአፍሪካ ኒውስ ነው። በመጨረሻም ከ800 ሺህ በላይ ዩክሬናውያን የግዳጅ ወታደራዊ ምልመላውን ሸሽተው ተደብቀው እንደሚኖሩ ተነገረ። ከሩሲያ ጋር እያደረገች በምትገኘው ውጊያ ከፍተኛ የወታደር እጥረት ያለባት ዩክሬን ማንኛውንም እድሜና የጤና ሁኔታን የሚፈቅድለት ዩክሬናዊ በሙሉ በመከላከያ ውስጥ እንዲያገለግል አስገዳጅ ሕግ አውጥታለች። ይህንንም ተከትሎ የቻሉት ከሀገር ለመውጣት የተለያዩ ጥረቶችን ሲያደርጉ፣ ቀሪዎቹ ደግሞ በዚያው በሀገራቸው ውስጥ በዋሻና መሬት ውስጥ ተደብቀው እንደሚኖሩ ነው የተሰማው። ምልመላውን የሚያደርጉት ወታደራዊና ፖለቲካዊ አመራሮች በዓመት እስከ 2 ቢሊዮን ዶላር ጉቦ እየተቀበሉ ነው ተብሏል። ከሀገሪቱ ወታደራዊ ምልመላውን ፍራቻ በድብቅ የሚኖሩ ወጣቶች ቁጥር መበራከት ኢኮኖሚው ላይ የአምራች ኃይል እጥረት እንዲፈጥር አድርጓል ተብሏል።
ከፋይናንሻል ታይምስ ጋር ቆይታ ያደረጉት የዩክሬን ፓርላማ የኢኮኖሚና ልማት ጉዳዮች ኮሚቴ ሰብሳቢ ዲሚትሪ ናታሉካ እንደተናገሩት በአሁን ወቅት ወታደራዊ ምልመላውን ፍራቻ በድብቅ የሚኖሩ ወጣቶች ቁጥር መበራከት ኢኮኖሚው ላይ የአምራች ኃይል ጥረት እንዲፈጠር እያደረገ ነው ብለዋል። በወርስ 50,000 አዳዲስ ምልምሎች የሚያስፈልጓት ዩክሬን በዚህ ዓመት መጀመሪያ ላይ ባስተዋወቀችው የግዳጅ ወታደራዊ አገልግሎት ህግ በአሁን ወቅት በወርስ 30,000 አዳዲስ ወታደሮችን እየመለመለች ትገኛለች ተብሏል። ዘገባው የፋይናንሻል ታይምስ ነው። ውድ ተመልካቾቻችን ከናሁ ቴሌቪዥን ስትላለፍ የነበረው የነሐሴ 1 ቀን 2016 ዓመተ ምህረት የቀን ዜናዎች የስካሁኑን ይመስላሉ። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።